ይህ የኢትዮጵያ ቴሌቪዥን ነው። ተናስተልልን ክብራን ተመልካቾቻችን እንደምንላችኋል 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዘን ዜናችን ጀምሯል። አብራችሁ እንድትቆዩ ባክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎቹ ነው። በኦሮሚያ ክልል አንዳንድ አካባቢዎች ላይ የሚንቀሳቀሰው የሸኔ ሽብር ቡድን ላይና ራሱን ፋኖ እያለ በሚጠራው ጽንፈኛ የታጣቂ ቡድን ላይ የማያዳግም እርምጃ እየተወሰደ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። አየር ኃይል ከሌሎች ተቋማት ጋር በትብብር በመስራት ኃላፊነቱን እየተወጣ መሆኑን ገለጸም። ተቋሙ የአየር መንገድ ግሩፕ በረራ 140 እጩ ሰልጣኞችን አስመርቋል። በሀገራዊ ምክክር ላይ ሴቶች ትርጉም ያለው ተሳትፎ እንዲኖራቸው የሚያስችል አሰራር መዘርጋቱ ለተሳትፏቸው አስተዋጽኦ እያደረገ መሆኑ ተገለጸ። እስራኤል የሐማስ ፖለቲካዊ መሪ እስማኤል ሃኒያን ቤተሰቦች መግደሏን ተከትሎ በሐማስና በቴል አቪቭ መካከል የቀጠለው ውጥረት ወደ ከፋ ደረጃ ሊያመራ እንደሚችል እየተነገረ ነው። ከዜናዎቹ ጋር አሸናፊ እንዳለ አብራችሁ ቆይታ አደርጋለሁ። እንዲሁም ደግሞ ባልደረባዬ ሙሉ ግርማይ ወደ በኋላ አየር ኃይልን የተመለከተ ተጨማሪ መረጃ የሚያደርሰን ነው የሚሆነው። እንዲሁም ደግሞ በዝርዝር የምንመለከተው ሌላኛው ጉዳያችን በመጪዎቹ 10 ቀናት በበልግ ዝናብ ተጠቃሚ በሆኑ አካባቢዎች ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት እየገለጸ ነው። ምክትል ዋና ዳይሬክተሩ ዶክተር አሳምነው ተሾመ እዚህ ነው የሚገኙት። ወደ በኋላ የምናገኛቸው ነው የሚሆነው። አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ቀዳሚ ወዳደረግነው ዜና አልፋለሁ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም እጩ ምክትል ዋና እንባ ጠባቂና ሁለት ዘርፎችን የሚመሩ እንባ ጠባቂዎችን ኢትዮጵያውያን እንዲመርጡ ጥሪ አቀረበም። የኢትዮጵያ ሕዝብ እንባ ጠባቂ ተቋም እጩ አቅራቢ ኮሚቴ ጸሐፊ እውነቱ አለነ በሰጡት ጋዜጣዊ መግለጫ ከሚያዝያ 5 እስከ ሚያዝያ 20 ድረስ ለተከታታይ 15 ቀናት ኢትዮጵያውያን እጩዎቻቸው መጠቆም እንደሚችሉ ተናግረዋል። የሚጠቁሟቸው እጩዎች በዜግነት ኢትዮጵያዊ፣ ለህገ መንግስቱ ተገዢ፣ በህግ ወይም በተዛማች የትምህርት ዘርፍ የመጀመሪያ ዲግሪና የስራ ልምድ፣ የፖለቲካ ገለልተኝነት፣ መልካም ስነ ምግባር፣ ለስራው የተሟላ የጤንነት ሁኔታ፣ ከደንብ መተላለፍ ውጪ በወንጀል ያልተከሰሱ፣ እድሜ ከ35 ዓመት በላይ መስፈርቶችን የሚያሟሉ ሊሆን እንደሚገባ ተገልጿል። ጥቆማዎቻቸውን በሚቀጥሉት 5 ቀናት በሚሰጡ የመገናኛ መንገዶች በጽሁፍ በህዝብ ተወካዮች ምክር ቤት በአካል በመገኘት በተዘጋጁ 3 ሳጥኖች እንዲሁም በኦንላይን ማስገባት ይችላሉ ይላል መግለጫው። የሚጠቁሟቸው ዜጎች የኢትዮጵያ ህዝብ እንባ ጠባቂ ተቋም እጩ ምክትል ዋና እንባ ጠባቂ፣ የሴቶች ህጻናትና አረጋውያን እንባ ጠባቂ እንዲሁም በግል ዘርፍ የሚፈጠሩ አስተዳደራዊ በደሎችን የሚመረምር እንባ ጠባቂ መሆኑንም በመግለጫው ተጠቁሟል። የምግብ ዋስትናን ማረጋገጥ ለነገ የማይባል ተግባር በመሆኑ ለውጤታማነቱ የሚደረገው ርብርብ ተጠናክሮ ሊቀጥል ይገባል ሲሉ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ ገለጹም። የሌማት ትሩፋት ግቦቻችንን በማሳካት የምግብና ስርዓተ ምግብ ዋስትና ልናረጋግጥ ይገባልን ብለዋል። በደቡብ ኢትዮጵያ ክልል በግብርናው ዘርፍ የክልሉ መንግስት ትኩረት ከሰጣቸው ተግባራት መካከል የሌማት ትሩፋት ኢኒሽቲቭ ግቦችን በማሳካት በከተማም ሆነ በገጠር የምግብና ስርዓተ ምግብ ዋስትናን ማረጋገጥና ማጽናት ግንባር ቀደሙ መሆኑ ተገልጿል። በክልሉ በሁሉም ዞኖች እንደ የአካባቢው ሀብትና እምቅ አቅም ፕሮግራም በመተግበር ላይ መሆኑንም ርዕሰ መስተዳድሩ ተናግረዋል። የአድዋ ድል አውቶቡስ ተርሚናልና የአድዋ ፕላዛዎች ለህዝብ አገልግሎት ክፍት ተደረጉ። የአዲስ አበባ ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው የአድዋ ድል መታሰቢያ የአውቶቡስ ተርሚናል ተገልጋዮችን ከፀሐይና ከዝናብ ከመታደግ በተጨማሪ የተሳፋሪዎችን ደህንነት የበለጠ ለማስጠበቅ የሚያስችል የደህንነት ካሜራ የተገጠመለትና የሰዎች ማረፊያ የተካተተበት ነው ብለዋል። የአድዋ ፕላዛዎች የአዲስ አበባ ህዝብ ምን ያህል የጋራ መገልገያዎችንና መዝናኛዎች እንደሚፈልግ የሚያመላክትና የህዝብ ፍላጎትን የሚያሳይ ስለመሆኑም አንስተዋል።
በክፍያ ወደሚገባባቸው የመዝናኛ ቦታዎች ከፍለው መግባት የማይችሉ ዝቅተኛ ገቢ ያላቸው የከተማችን ነዋሪዎች እንደዚሁ ባሉ የጋራ መገልገያ ቦታዎች መጥተው መዝናናትና መገልገል ሲችሉ መመልከት ደስ ይላልን ብለዋል። በኮሪደር ልማት ይህን የህዝባችንን ከፍተኛ ፍላጎት በመገንዘብ በርካታ ፕላዛዎችን መዝናኛዎችን የአውቶቡስና የታክሲ ተርሚናሎችን እንዲሁም ፓርኪንጎችን አካተ በመስራት ላይ እንገኛለን ሲሉ ማረጋግጠዋል። በጤና ሚኒስትሯ ዶክተር መቅደስ ዳባ የተመራ ከፍተኛ የሥራ ኃላፊዎች ቡድን በመቀለ አይደር ሪፈራል ሆስፒታልና በአፎሚ ሜዲካል ግላቭ ማምረቻ ማዕከል የሥራ ጉብኝት አካሄደ። በጉብኝቱም በአይደር ሪፈራል ሆስፒታል ለካንሰር ህመምተኞች አገልግሎት እንዲሰጥ ታስቦ እየተገነባ የሚገኘውን የካንሰር ጨረራ ህክምና መስጫ ግንባታ አሁናዊ ሁኔታ ምልከታ የተደረገ ሲሆን በአይደር ሆስፒታል እየተሰጡ የሚገኙ የህክምና አገልግሎቶችን በሥራ ኃላፊዎቹ ተጎብኝተዋል። የአፎሚ ሜዲካል ግላቭ ማምረቻ ማዕከል በመቀለ ከተማ የሚገኝ ሲሆን በአገራችን ለመጀመሪያ ጊዜ ኤግዛሚኔሽን ግላቭስ ማምረት የጀመረና በአሁኑ ወቅት በሰዓት 4500 ጥንድና 9000 ነጠላ የኤግዛሚኔሽን ግላቮችን በማምረት ላይ እንደሚገኝ ተጠቁሟል። አምራችና ጤናማ ዜጋ ከመፍጠር አንጻር በተለይ የአገር ውስጥ ምርት በመጠቀም የውጭ ምንዛሬ በማስቀረት ያለው ሚና ከፍተኛ መሆኑን የገለጹት የጤና ሚኒስትሯ ዶክተር መቅደስ ዳባ ማዕከሉ በሙሉ አቅሙ የሰርጂካል ግላቭንም ወደ ማምረት እንዲገባ ከክልሉ ጤና ቢሮ ጋር በመሆን አስፈላጊው ድጋፍ እንደሚደረግ ተናግረዋል። ክብራን ተመልካቾቻችን የአራት ማዕዘን ዜናችን የሚቀጥል ነው የሚሆነው። ካፍታ ቆይታ በኋላ ዓለም ባልሰለጠነበት ዘመን ረቂቅ ዜማዎችን ስለደረሰውና 5 የዜማ መጻሕፍትን ስለጻፈው ሊቅ ቅዱስ ያሬድ የተመለከተ ዘገባ ይኖረናል። ሶላት መልስ በቤታችን ሁሉ ሞልቶ ሁሉ ተርፎ ፍቅሩ ምግቡ ተትረፍርፎ ማክበር ደስ ይላል። ግን ምን ሁሉ ቢሞላ ለብቻ አይሞቅም። የኢድለት ፌሽታ ያለ ሰው አይደምቅም። ጎረቤት ተጠርቶ ወዳጅ ዘመድ ሁሉ አንድ ላይ መካፈል ያደርገዋል ሙሉ። አንድ ላይ ሆነን አምሮብን የፍቅር መንፈስ ሰምሮብን ስናከብር ስንከብር ባንድ መድረክ ይህ ነው በዓል፣ ይህ ነው ህብረት። እንኳን ለ1445ኛው የኢዳል ፈጥር በዓል አደረሳችሁ። ባንካችን ከውጭ ሀገር ወዳጅ ዘመድ የሚላክሎትን ገንዘብ በሙዳረባ አህመድ በተዘጋጀው የውጭ ሀዋላይ ቁጠባ ሂሳብ ሲቆጥቡ የሞባይል ካርድ ስጦታ ያበረክትሎታል። ለጉዞ የውጭ ምንዛሬ ቅድሚያ ይሰጦታል። የከፍተኛ ትርፍ ተጋሪ የሚያደርጎታል። ኢድ ሙባረክ። ሲቢኢ ኑር፣ የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። ኢድ ሙባረክ። በረመዳን ወር የጀነት በሮች ይከፈታሉ። በረመዳን ወር ያለው ለሌለው በማካፈል በረካን ይታደላል። በረመዳን ወር ሰው ከሰው ይዘያየራል። ኢድ ሙባረክ ይባባላል። እንኳን ለ1445ኛው የኢዳል ፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ስራውን ለማቅናት ህልሙን ለማሳካትና ልማቱን ለማስፋፋት ረጅም ርቀት ከእናንተ ደንበኞች ጋር አብሮ ተጉዟል። ባንካችን ለኢንዱስትሪ፣ ለአግሮ ፕሮሰሲንግ፣ ለግብርናና ለሌሎችም ዘርፎች ፋይናንስ በማቅረብ ውጥኑ እንዲሰምር አብሮ ከአንድ ክፍለ ዘመን በላይ ቆይቷል። አሁን ደግሞ ለህዝበ ሙስሊሙ ዲቢኢ ተአውን በሚል ስያሜ የሸሪዓ መርሆችን የተከተለ ከወለድ ነፃ የፋይናንሲንግ አገልግሎቶችን የጀመረ በመሆኑ ወደ ባንካችን በመምጣት እንድትጠቀሙባቸው ጥሪውን ያቀርባል። በዓሉ የፍቅር የአብሮነት የወንድማማችነት ይሆንልን። ኢድ ሙባረክ። የኢትዮጵያ ልማት ባንክ የልማት አጋሩ። ኢትዮጵያም ለአርቲፊሻል ኢንተለጀንስ እና ለዲጂታል ትራንስፎርሜሽን የሰጠችው ትኩረት ተጠናክሮ ይቀጥላል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ደስታ የተሰኘችው ሮቦት በስካይላይት ሆቴል ከታዋቂው የጃዝ ሙዚቃ ባለሙያ ሙላቱ አስታጥቄ ጋር በመሆን የሙዚቃ ዝግጅት አቅርባለች። ሰናይት ሰይፉ ተጨማሪ አላት። ክቡራትና ክቡራን የኢትዮጵያ ወዳጆች
አምስተኛ ትውልድ ቴክኖሎጂን በመጠቀም በአርቲፊሻል ኢንተለጀንስ ኢንስቲትዩት ባለሙያዎች አማርኛ ቋንቋ የምትናገረው ደስታ የተሰኘችው ሮቦት የሙዚቃ ዝግጅቷን አቅርባለች። ደስታ ሮቦት የሙዚቃ ዝግጅቱን ያቀረበችው ከአርቲስት ሙላቱ አስታጥቄ ጋር በመሆን ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በየጊዜው አዳዲስ ቴክኖሎጂዎችን እያመጣ ኢትዮጵያን ከሌላው ዓለም እኩል እንድትጓዝ እየሰራ የሚገኝ ተቋም ነው ብለዋል። አርቲፊሻል ኢንተለጀንስ የሚባለው የወደፊቱ የዓለም ተጽዕኖ ፈጣሪ ቴክኖሎጂ የሚባለውን እንድንተዋወቅ ልጆቻችን ወጣቶቻችን በዚህ ዘርፍ እንዲሰሩ ትልቅ ተነሳሽነት እየፈጠረ ያለ ኢንስቲትዩት ነውና ባለድርሻ አካላትንም አርቲፊሻል ኢንተለጀንስንም በዚህ አጋጣሚ በዲጂታል ኢትዮጵያ ምክር ቤት ስም ላመሰግን ፈልጋለሁ። አርቲፊሻል ኢንተለጀንስ የወደፊት የሀገራችን ብሎም የዓለማችን ችግር መፍቻ ቁልፍ ጉዳይ በመሆኑ ኢትዮጵያ ለአርቲፊሻል ኢንተለጀንስና ለዲጂታል ትራንስፎርሜሽን የሰጠችው ትኩረት ተጠናክሮ ይቀጥል ሲሉ ምክትል ጠቅላይ ሚኒስትሩ ተናግረዋል። መንግስት ለዲጂታል ትራንስፎርሜሽን ትልቅ ትኩረት ሰጥቷል። የብዙ ችግሮች መፍቻ ዲጂታል ትራንስፎርሜሽን እንዲሁም ቴክኖሎጂ አውቶሜሽን ነው ብለን እናስባለን። አርቲፊሻል ኢንተለጀንስ ደግሞ ከዚህም በላይ የብዙ ሰዎችን እውቀት ደምሮ የያዘ ማሽንና ቴክኖሎጂ አለማምዶ መስራት ስለሆነ በተለይም ስተትን በቀነሰ ሁኔታ ባጭር ጊዜ ውስጥ በጣም የተወሳሰቡ ችግሮችን ይፈታል ብለን የምናስበው ቴክኖሎጂ ስለሆነ ይሄ ቴክኖሎጂ እንዲስፋፋ የዲጂታል ትራንስፎርሜሽን ምክር ቤቱ የሚሰራ ይሆናል። የአርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ኢንጂነር ወርቁ ጋቸና ኢንስቲትዩቱ ከአፍሪካ ግንባር ቀደም የልማት ተቋም እንዲሆን እቅድ ተቀምጦ እየተሰራ ነው ብለዋል። ወደፊት አሻግረን እንመለከት እንደ አውሮፓውያን አቆጣጠር በ2030 የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከአፍሪካ ግንባር ቀደም የምርምርና የልማት ተቋም መሆን ግብ አስቀምጠናል። እንደ ሀገር በኢንዱስትሪ መስክና ገና ብዙ ያልተጀመሩ ስራዎች አሉብን። ሮቦቲክስ ለዚህ ፍቱ አጋዥና አስፈንጣሪ ኃይል ናቸው። ሮቦቶች በግብርና፣ በጤና መስክ፣ በማዕድን፣ በኢነርጂ፣ በትምህርት፣ በአገልግሎት፣ በሆቴልና ቱሪዝም፣ በዲጂታል ገበያ፣ በተለያዩ ደንበኞች አገልግሎት ስራዎችን ሮቦት ሚና እጅግ ከፍተኛ ነው። ተቋማችን ይህንን መሰል ስራዎችን በተስፋ ለማከናወን ከተለያዩ ከግልና ከመንግስት ተቋማት ጋር እየሰራ ይገኛል። የደስታ ሮቦት የሙዚቃ መርሃ ግብር የኢትዮጵያ አርቲፊሻል ኢንተለጀንስና አይኮ ግላብስ ከኢትዮጵያ አየር መንገድና ኢትዮ ቴሌኮም ጋር በመተባበር የቀረበ ነው። በመርሃ ግብሩም ሚኒስትሮችን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በኦሮሚያ ክልል አንዳንድ አካባቢዎች ላይ የሚንቀሳቀሰው የሸኔ ሽብር ቡድን ላይና ራሱን ፋኖ እያለ በሚጠራው ጽንፈኛ የታጣቂ ቡድን ላይ የማያዳግም እርምጃ እየተወሰደ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። ፊልድ ማርሻሉ የሀገር መከላከያ ሰራዊት ታጣቂ ቡድኖቹን በሚገባ እየደመሰሰ መሆኑን፣ ታጣቂ ኃይሎቹ ከጦር ሜዳ ወጥተው የሚዲያ ፕሮፓጋንዳ ላይ እንዲሰሩ እያደረጋቸው መሆኑን ተናግረዋል። ሪፖርተራችን ማሌት ታደለ ከጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር የስልክ ቆይታ አድርጋለች። አመሰግናለሁ። ጥያቄዎቻችንን ለመመለስ በቀጥታ የስልክ መስመራችን ላይ ስለተገኙልን የመጀመሪያ ጥያቄ ለማድረግ የፈለግ ነው። እንግዲህ እንደሚታወቀው በኢፌድሪ መከላከያ ሰራዊት ላይ የተለያዩ የመረጃ አውታሮችን በመጠቀም የሚሰራጩ ሀሰተኛ መረጃዎች፣ የስም ማጥፋት ዘመቻዎች፣ አሉባልታዎች አሉና በተለይ ደግሞ አንዳንድ የሚነሱ ጉዳዮች አሉ። መከላከያ ሰራዊቱን የተመለከቱ በተለያዩ አካባቢዎች ላይ ንጹሐን ላይ ጉዳት በማድረስ መከላከያ ሰራዊቱን የሚያጥላሉ አይነት መረጃዎች ይነሳሉና እርስዎ ምን ይላሉ በዚህ ጉዳይ ላይ? ስርዓቱን በመበጥበጥ በኃይል በጉልበት ለራሱ ፍላጎት ይሁን የሌሎችን ፍላጎት ለማሟላት ተገዝቶ ይሁን ህገ መንግስታዊ ስርዓቱን ለመናድ የሚንቀሳቀስ ጸረ ሰላም ኃይል አለ። ሁለተኛ ፕሮፓጋንዳ መተዳደሪያ ያደረገ ኃይል አለ። ሁለቱ ደግሞ የተቀናጁ የተናበቡ ናቸው። ያኛው ፕሮፓጋንዳን አገሩን በማፍረስ
ፕሮፓጋንዳ እንደ ገቢ ምንጭ በመጠቀም ኑሮውን መምራት ነው። ረሰላም ኃይሉ ደግሞ የራሱ ሚኒስትሪ ሚዲያ ያለው ከነሱ ጋር ተቀናይቶ መስራት ነውና ሁለቱም የተቀናጁ ጸረ ኢትዮጵያ ጸረ ሰላም ኃይሎች ስለሆኑ መከላከያ ከነሱ ጋር ነው የሚዋጋው። ከነሱ ጋር በሚዋጋበት ጊዜ እንግዲህ ጣላ ስለሆኑ ለመከላከያ ሩሲም ይሰጣሉ መርካም ስም ይሰጣሉ ተብሎ አይጠበቅም። አሁን ሜዳ ላይ ተመጥቷል፣ ሚዲያ ላይ ቀርቷል። ሚዲያ ላይ የቀረውም የጊዜ ጉዳይ ካልሆነ በስተቀር እሱም ከህዝብ ይነጠላል፣ መተዳደሪያውን ያጣል የሚል ስራ እየሰራን ነው። ምናልባት ፊልድ ማርሻል እርሶ እያሉን ያሉት ሀሳብ አለ፣ አሁን ላይ በተለየ ሁኔታ መከላከያው በጥሩ ድል እየተንቀሳቀሰ እንደሆነ እያነሱ ነው። ነገር ግን ደግሞ በተለያዩ የመገናኛ አውታሮች ላይ የመከላከያ ጀነራሎች፣ ኮሎኔሎች ተመተዋል፣ ሰራዊቱ አልቋል፣ ተማርኳል አብዛኛው፣ ስለዚህ መዋጋት የሚችልበት አቅም የለውም የሚሉ መረጃዎች ይናፈሳሉ እና ይሄ መረጃ ከየት መጥቶ ነው በተቃራኒው እንደዚህ ሊስፋፋ የቻለው? ያው እንግዲህ ጠላት ስለሚጠላው ኃይል ወይም እንዲፈርስለት ስለሚፈልገው ኃይል ወይም ለማሸነፍ የሚፈልገው ኃይል አይመርቅም፣ አያደንቅም። ይሄ ጠላት ማንኛውም ጠላት የሚያደርገው ነው ባይ ዘ ወይ። እና የዚህ ኃይል ጉልበት ከመከላከያ ጋር የሚነጻጸር አይደለም፣ የሚገዳደር አይደለም። በከፍተኛ ደረጃ ተዳክመው ተበታትነው ወደ መደበቅ ገብተው አሁን ከተደበቁበት ፈልጎ ፈልፍሎ ማውጣት ላይ ነው የተቸገር ነው እንጂ መከላከያን እንዴት ብሎ ነው የሚያዳክሙት? ስለዚህ ፊልድ ማርሻል በአማራ ክልልና በኦሮሚያ ክልል አካባቢዎች ከጽንፈኛው ቡድን ከሸኔ ጋርም ተያይዞ ያለው ተጨባጭ ሁኔታ ምንድን ነው? አሁን ሁለቱ ክልሎች ላይ ያለው የሰላም ሁኔታ ምን ይመስላል የሚለውን ያንሱልን። ኦሮሚያ ክልል በተለይ በምዕራብ ኦሮሚያ የነበረው የኦነግ ሸኔ ኃይል ከታንዛኒያ በኋላ አከርካሪው ተመቷል። ኃይሉ ፈርሷል። በከፍተኛ ደረጃ ፍራስትሬሽን ውስጥ ገብቷል። አብዛኛው እጅ እየሰጠ ይገኛል። አብዛኛው ይማረካል። የነበረው አደረጃጀት ፈርሶ ተበትኖ አሁን መደበቅ ላይ ነው ያለው። የተደበቀውን በመልቀብ ላይ ነው ያለው ሰራዊታችን እና በዚህ ሁለት ሶስት ወር ውስጥ በታሪኩ አይቶ የማያውቀው ምት ደርሶበታል እና አከርካሪው ተሰብሯል። አዛዦቻቸው ሳይቀሩ እጅ እየሰጡ ነው። ፋኖ በተመሳሳይ ነው የተመጣው። በጣም ብዙ ሺህ ኃይል ነው የተመጣው። ብዙ ሺህ ኃይል ነው እጅ የሰጠው። ብዙ ሺህ ኃይል ነው የተማረከው። አሁን ሽፍቶቹ ናቸው የቀሩት። ሽፍቶቹ እነዚህ በምህረት መግባት የማይችሉ መንግስት ምህረት ሊሰጠን አይችልም የሚሉ በቀበሌያቸው በርካታ ሰው ገለው የወጡ ደም ያለባቸው መንግስቱ እንኳን ምህረት ቢሰጣቸው ወደምነበሩበት ቀበሌ ተመልሰው መኖር የማይችሉ እነሱን የሚመስሉ ሽፍቶችን አስከትለው 20-30 የሆኑ ከገደል ወደ ገደል እየዘለሉ የሚውሉ አይነት ናቸው የቀሩት። እነሱንም ጨርሶ ለማጥፋት ሰራዊታችን እየተንቀሳቀሰ ነው። በሁለቱም ግንባሮች የማጠቃለያ ስራ ነው የተሰራ ያለው እና መሬት ላይ ያለው ሁኔታ ይሄ ነው። በጣም ነው የማመሰግነው ፊልድ ማርሻል ብርሃኑ ጁላ ለሰጡኝ ማብራሪያ። ለጊዜዎት መልካም ጊዜ ይሁንልዎ። ሰላም ይሁኑ። እሺ፣ አመሰግናለሁ። አየር ኃይል ከሌሎች ተቋማት ጋር በትብብር በመስራት ኃላፊነቱን እየተወጣ መሆኑን ገለጸ። ተቋሙ የአየር መንገድ ግሩፕ በረራ 140 እጩ ሰልጣኞችን አስመርቋል። ሰልጣኞቹ የአካል ብቃት፣ የስነ ምግባርና የስነ ልቦና ስልጠና እየወሰዱ ናቸው። ለአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ አሉ ከሚባሉ የዓለም አየር መንገዶች ጋር ተወዳዳሪ እንዲሆን እየተሰራ መሆኑን የአየር ኃይል ዋና አዛዥና የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ሌተናል ጄኔራል ይልማ መርዳሳ ተናግረዋል። በአየር ኃይል የተሰጠው ስልጠና ለቀጣይ የበረራ ቴክኒክ ስልጠና አጋዥ መሆኑን የአየር መንገድ ግሩፕ ስራ አስፈጻሚ መስፍን ጣሰው አንስተዋል።
በዚህ ጉዳይ ላይ ተጨማሪ መረጃ ላደርሰን ሪፖርተራችን ሙሉ ግርማይ በቀጥታ መስመራችን ላይ ነው የሚገኘው። ሙሉ እንደምን ዋልሃል? የጩበራ ስልጣኞቹ ባየር ኃይል የወሰዱ ስልጣና ምን አበርክቷል? ምን የሚጠቅማቸው ነገር አለው የሚለው ላንሳል። መልካም አሸናፊ፣ እንግዲህ እንደሚታወቀው የኢትዮጵያ አየር መንገድና አየር ኃይል በአቪዬሽን ኢንዱስትሪ ረጅም ታሪክ ያላቸው በኢንዱስትሪውም ስመ ገናና የሆነ የሀገር ተቋም ናቸው። እንግዲህ እንደሚታወቀው የኢትዮጵያ አየር መንገድ ለኢትዮጵያ ኩራት የሆነ ከዛም አልፎ ለአፍሪካውያንም ኩራት የሆነ ነው እንደሚታወቀውና በዚህ ረገድ እንግዲህ ስሙን አስቀጥሎ ከመቀጠል አንጻርና እንዲሁም ደግሞ በዓለም ላይ አሉ ከሚባሉ አየር መንገዶች ተርታ እንዲሰለፍና ተወዳዳሪ እንዲሆን ከማደግ አንጻር እየተሰራ ስለመሆኑ ሆኖ ነው ሌተናል ጀነራል ይልማ ምርዳሳ የተናገሩት። እንግዲህ በዛሬው ለተም በቢሾፍቱ በሚገኘው አየር ኃይል ግቢ ውስጥ ለመጀመሪያ ጊዜ ቪዥን 2035 የተሰኙ የአየር መንገዱ የበረራ እጩ ሰልጣኞች ናቸው የተመረቁት። የተመረቁበትም በዋናነት ለአንድ ወርም ያህል ጊዜ በአካል ብቃት እንቅስቃሴ በስነ ምግባርና በስነ ልቦና ደረጃ ነው። እንግዲህ እንደሚታወቀው አጠቃላይ ባለው ሂደት ውስጥ የኢትዮጵያ አየር መንገድ ስመ ገናናነቱን ከማስቀጠል አንጻር በአጠቃላይ ተቋም ደረጃ በአውሮፕላኖችም ሊሆን ይችላል በመሰረተ ልማትና በቴክኖሎጂ እንዲሁም ከዛም ባለፈ በሰው ኃይል እየተሰራ ስለመሆኑ ነው የተገለጸውና አጠቃላይ እንግዲህ ይህንን አየር መንገዱ ያዘውን ራይ ከማሳካት አንጻር ከሰው ኃይል አንጻር እየተሰሩ ያሉ ስራዎች አንደኛው አሁን እዚህ የቴክኒክ በረራ ስልጠና ከመውሰዳቸው አስቀድሞ በአካል ብቃት በስነ ምግባርና በስነ ልቦና ደረጃ ዝግጁ እንዲሆን ከማድረግ አንጻር ነው። ይህም ደግሞ በዋናነት እነዚህ ሰልጣኞች ነው ለወደፊቱ የአየር በረራ እንግዲህ ወደዛ ከመሰማራታቸው አስቀድሞ በሀገር ፍቅር ስሜት እንዲሁም ደግሞ በአካል ብቃት እንቅስቃሴ ብቁ የሆኑ በስነ ምግባር የታነጹና በስነ ልቦና ደረጃ ዝግጁ የሆኑ የወደፊቱ የአውሮፕላን አብራሪዎችን ለመፍጠር ታሳቢ ተደርጎ እየተሰራ ስለመሆኑ የተናገሩት። እንግዲህ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሆኑት መስፍን ጣሰው እንደተናገሩትም የኢትዮጵያ አየር መንገድ በዋናነት ስመ ገናናነቱ አንደኛው ሚስጥር ተደርጎ የሚነሳውም ሰራተኞቹ በጽናት ስለማገልገላቸው ነው በዋናነት ያነሱትና ይህም ደግሞ በዋናነት ይህንን ስራ ከማስቀጠል አንጻር በሀገር ፍቅር ስሜት ከራስ በላይ ተቋምን ማስቀጠልና ሀገርን ከማስቀጠል አንጻር ይህኛው ስልጠና አጋዥ መሆኑ ለቀጣይ የሚደረጉ የቴክኒክ ስልጠናዎችን በዋናነት አጋዥ እንደሚሆን የገለጹት ያለኝ አጠቃላይ መረጃ ይህን ይመስላል። አሸናፊ ሙሉ፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልን። ባለፈው 100 አመት ብቻ ኢትዮጵያ ውስጥ ሞናርኪ አያዋጣም፣ የነገስታት አገዛዝ አያዋጣም፣ ይፍረስ ብለን አፈረስን። ዩኒተሪ መንግስት አያዋጣም ብለን ይፍረስ ብለን አፈረስን። አሁን ፌዴራል መንግስት አያዋጣም ይፍረስ እያልን በየጊዜው ከላብራቶሪ የማይወጣ ስርዓት፣ አድጎ ህዝብ የማይገለገልበት ስርዓት ማድረግ የለብንም። ይሄ ሀገር ቤተ ሙከራ አይደለም። ያለውን ስርዓት እያዘመኑ እያሻሻሉ መሄድ ነው ተገቢ የሚሆነው። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። በመጪዎቹ 10 ቀናት የበልግ ዝናብ ተጠቃሚ በሆኑ አካባቢዎች ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። በዚሁ መሰረትም በደቡብ ምዕራብ፣ በደቡብ፣ በመካከለኛው፣ በምስራቅ እንዲሁም በስምጥ ሸለቆ አካባቢዎች የተሻለ ጥንካሬ እንደሚኖራቸው ተጠቅሷል። እዚሁ ላይ እንቆያለን። ክቡራን ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የኢትዮጵያ ሜትሮሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመን እዚህ ስቱዲያችን ጋብዘናቸዋል። ዶክተር ለጊዜዎት ከልብ እናመሰግናለን። እኔም አመሰግናለሁ። እንግዲህ ብዙ ጊዜ የእናንተ ቃላት ከበድ ያሉ ናቸው። ለተመልካቾቻችን በሚገባ መንገድ ቀለል አድርገን በጥቂቱ ለማንሳት እንሞክርና እስቲ በቅድሚያ እንደውም በሚቀጥሉት 2 ሳምንታት የሚኖረው የአየር ሁኔታ ምን ይመስላል የሚለውን እንመልከት። እሺ፣ አመሰግናለሁ። እንግዲህ እንደሚታወቀው በሀገራችን 3 ወቅቶች አሉ፤ ክረምት፣ በጋና በልግ የሚባሉ ወቅቶች። እያንዳንዳቸው 4 ወራት ያላቸው ናቸው። በተለይም አሁን የምንገኝበት ወቅት የበልግ ወቅት ነው ማለት ነው። በልግ እንግዲህ ለደቡብ አጋማሽ የሀገራችን አካባቢዎች፣ ለሀገራችን ሶማሌ ክልል፣ ለቦረና ዞኖች፣ ለጉጂ እንደዚሁም ለሲዳማና ለደቡብ ምዕራብ የሀገራችን አካባቢዎች እንደ ዋነኛ ዝናብ ወቅታቸው ተደርጎ ይወሰዳል። ለሰሜን ምስራቅና ለመካከለኛ ሀገራችን አካባቢዎችም እንደዚሁ ሁለተኛ
የዝናብ ወቅታቸው ነው ማለት ነው። ባለፉት ሁለት የዝናብ ወራት በተለይም በየካቲትና በመጋቢት ወር በአብዛኛው የበልግ ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ነበራቸው ማለት ነው። እንደዚሁም 50 በሚደርሱ የሀገራችን አካባቢዎች በ24 ሰዓት ውስጥ ከ30 ሚሜ እስከ 96 ሚሜ እጅግ ከባድ መጠን ያለው ዝናብ ተመዝግቧል ማለት ነው። እንግዲህ በሚቀጥሉት 10 ቀናትና በሚቀጥሉት 2 ሳምንታት በተለይም በልግ ዋነኛና ሁለተኛ ዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ለበልግ ዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች ከእለት ወደ እለት እየተጠናከሩና እየተስፋፉ እንደሚሄዱ ይጠበቃል ማለት ነው። ከዚህ ጋር ተያይዞ በልግ ዋነኛ ዝናብ ወቅታቸው በሆኑ የደቡብ አጋማሽና የሰሜን ምስራቅ የሀገራችን አካባቢዎች ላይ በብዙ ቦታዎቻቸው ላይ ከቀላል እስከ ከባድ መጠን ያለው ዝናብ እንደሚያገኙ የትንበያ መረጃዎቻችን ይጠቁማሉ ማለት ነው። በሚቀጥለው የማዚያ ወርን በምንመለከትበት ወቅት በተለይም በከባቢ አየር ውስጥና በውሃ አካላት ላይ ለበልግ ዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች ከእለት ወደ እለት እየተጠናከሩና እየተስፋፉ እንደሚሄዱ ነው የትንበያ መረጃዎቻቸው የሚጠቁሙት። አሁን እነዚህ አረንጓዴ የምንመለከትባቸው በተለይም በልግ ዋነኛ የዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት በማዚያ ወር እንደሚያገኙ ነው ማለት ነው። በመቀጠልም እንደዚሁ በግንቦት ወርም ያለውን የዝናብ መጠንና ስርጭት በምንመለከትበት ወቅት በተለይም በልግ ዋነኛ የዝናብ ወቅታቸው በሆኑ የሀገራችን ሶማሌ ክልል የቦረና ዞኖች ጉጂ፣ ሲዳማና ደቡብ ምዕራብ የሀገራችን አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው እንደዚሁም የመካከለኛ ምስራቅ እንደዚሁ የሰሜን ምስራቅ የሀገራችን አካባቢዎች ላይ እንደዚሁ በልግ ሁለተኛ የዝናብ ወቅታቸው ከሆኑ ጋር ተያይዞ በእነዚህ አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ነው የትንበያ መረጃዎቻችን የሚጠቁሙት። እንደሚታወቀው እንግዲህ አሁን የመኸር እርሻ ዝግጅት የሚደረግበት ወቅት ነውና ይሄ የሚኖረው ዝናብ ምናልባት ምን ያህል ለዚህ አመቺ ነው ማለት እንችላለን የሚለውን ደግሞ እናንሳ። አመሰግናለሁ። እንግዲህ በልግ ዋነኛና ሁለተኛ ዝናብ ወቅታቸው የሆኑ የሀገራችን አካባቢዎች አሉ ማለት ነው። በተለይም ከባለፈው የካቲት ጀምሮ እስካሁን ድረስ የነበረው የዝናብ መጠንና ስርጭት እንደዚሁም በቀጣዩ በማዚያና በግንቦት ወር የሚኖር የዝናብ መጠንና ስርጭት በተለይም በበልግ ወቅት ለሚከናወኑ የግብርና የስራ እንቅስቃሴዎችን ከማከናወን አኳያ ከፍተኛ ጠቀሜታ ይኖረው። በተለይም የአፈር ውስጥ እርጥበትን ከማሻል አኳያ እንደዚሁም ለቋሚ ተክሎች እና በሀገራችን ባሉ ተፋሰሶች የውሃ አቅርቦትን ከማሻል አኳያ ከፍተኛ ጠቀሜታ ይኖራል ማለት ነው። ለአርብቶ አደሩና ለከፊል አርብቶ አደሩም የእንስሳት መኖን ከማሻል አኳያ ለእንስሳት አቅርቦት የሚሆን የውሃ አቅርቦትን ከማሻል አኳያ ከፍተኛ ጠቀሜታ ይኖራል ማለት ነው። በአጠቃላይ በቀሪዎቹ ሁለት የበልግ ወራት የሚኖር የዝናብ መጠንና ስርጭት የበልግ የግብርና የስራ እንቅስቃሴን ለማከናወን ከፍተኛ ጠቀሜታ ይኖራል ማለት ነው። ስለዚህ ማህበረሰቡና የሚመለከታቸው አካላት በተለይም ለበልግ ስራ የሚሆኑ አዝርቶችን በማሟላት እንደዚሁ አስፈላጊ ግብአቶችን በማሟላት በበልግ ወቅት የሚኖር የዝናብ መጠንና ስርጭት ከወዲሁ በአግባቡ መጠቀም ያስፈልጋል ማለት ነው። በርካቶች እንግዲህ የዝናብ ወቅት እንደመሆኑ መጠን ከሰሞኑም እንግዲህ በተደጋጋሚ ይዘንባል ና ክረምት ቀድሞ ገብቷል የሚሉ ሀሳቦችን ያነሳሉ። በከተማስ ያለው ዝናብ የሚቀጥል ነው የሚለው እንደ መሰናበቻ እናርገው። አመሰግናለሁ። እንግዲህ ቅድም ከጠቀስኳቸው 50 ከሚሆኑ የሀገራችን አካባቢዎች በ24 ሰዓት ውስጥ 30 እስከ 96 ሚሜ ከዘነበባቸው አካባቢዎች መካከል በተለይም በአዲስ አበባ ና በድሬዳዋ ይጠቀሳሉ ማለት ነው። በአዲስ አበባ በ24 ሰዓት ውስጥ እስከ 56 ሚሜ የዘነበበት ሁኔታ አለ። እንደዚሁም በድሬዳዋ 52 በሚሜ የዘነበበት አለ ማለት ነው። ስለዚህ በከተሞች አካባቢም በቀጣዮቹ ቀናትና እንደዚሁም በቀሪዎቹ የበልግ ወራት የዝናቡ መጠንና ስርጭት ቀጣይነት የሚኖረው ሲሆን በተለይም እንግዲህ ከባድ መጠን ያለው ዝናብ የመፈጠር ዕድሉም ከፍተኛ ነው ማለት ነው። ስለዚህ ከዚህ ጋር ተያይዞ የሚኖረው ከባድ መጠን ያለው ዝናብ ተደጋጋሚነት ያለው ሊሆን ስለሚችል ከወዲሁ ቅጽበታዊ ጎርፍ እንዳይከሰት በከተሞች አካባቢ የውሃ ማፈሰሻ ቱቦዎችን ማጽዳት ያስፈልጋል ማለት ነው። ስለዚህ በከተሞች አካባቢም የበልግ ዝናብ ቀጣይነት ይኖረዋል ማለት ነው። እንግዲህ ቅድም እንዳልኩት አሁን ያለንበት ወቅት የክረምት ሳይሆን የበልግ ነው ማለት ነው። ስለዚህ የበልግ የዝናቡን አወጣጥ በምንመለከትበት ወቅት በተለይም በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የመዘግየት ባህሪ ወይም ደግሞ ከቀጣዩ ክረምት ጋር ሊገጣጠም እንደሚችልም እንደዚሁ የትንበያ መረጃዎቻችን ይጠቁማሉ። ዶክተር አሳምነው እዚህ መጥተው ለሰጡ ሙያዊ ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ነው። እኔም አመሰግናለሁ። ከምሽቱ 12 ሰዓት እስከ ምሽቱ 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሚያዝያ 4 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊ፣ ኢኮኖሚ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉልት ዝግጅታችን በአዲስ አበባ ስላለው የቤት ቃዎች ግብይት የምንቃኝ ይሆናል። ይሄ ነው ትንሽ የሚባለው ዋጋችን፣ ይሄ 42000 ነው ዋጋ። በጉብዝና ወራት ሀገርና ህዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለቅ ንብራችን እናስቃኛችኋለን። ጦር ከያዘን እንዳትቆም ይምቱት እንቃጠል እንሙት እጅ መስጠት የለም አልኩት። በአዲስ አበባ የካ መሬት ልማት ጽፈት ቤት ባልደረባ የነበረው ግለሰብ ጉዳይ አስጨርሳለሁ በማለት ከግለሰቦች ከፍተኛ መጠን ያለው ገንዘብ ተቀብሎ ማረሚያ ወርዷል። የህግ ሚዛናችን በዝርዝር ይመለከተዋል። የኢቲቪ ማህደር ዝግጅታችን የስመጥሩን ሙሉቀን መለሰን የጥበብ ስራዎች ይዘክራል። በግምት ወስደሽው ህሊናሽ ሳያስብ
የኢቲቪ አመሻሽ አጀንዳ ዜና ደግሞ ስታርታፕ ላይ ትኩረቱን አድርጓል። በሪፖርተር ሁሉ ደግሞ የአዲስ አበባን የምሽት እንቅስቃሴ እናስቃኛችኋለን። ባለማቀፍ ዘገባችን የሱዳንን ሰሞናዊ ጉዳይ በትንታኔ እንመለከተዋለን። የማህበራዊ ሚዲያ ቅኝት ሳይንስና ቴክኖሎጂ የድንቃ ድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ካንተነህ ደግፌና መቅደላዊት ደረጀ ጋር ምሽት 12 ሰዓት ይጠብቃችኋል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናሰማቸው። በኦሮሚያ ክልል አንዳንድ አካባቢዎች ላይ የሚንቀሳቀሰው የሸኔ የሽብር ቡድን ላይና ራሱን ፋኖ እያለ በሚጠራው ጽንፈኛ የታጣቂ ቡድን ላይ የማያዳግም እርምጃ እየተወሰደ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። አየር ኃይል ከሌሎች ተቋማት ጋር በትብብር በመስራት ኃላፊነቱን እየተወጣ መሆኑን ገለጸ። ተቋሙ የአየር መንገድ ግሩፕ በረራ 140 እጩ ሰልጣኞችን አስመርቋል። በሀገራዊ ምክክር ላይ ሴቶች ትርጉም ያለው ተሳትፎ እንዲኖራቸው የሚያስችል አሰራር መዘርጋቱ ለተሳትፏቸው አስተዋጽኦ እያደረገ መሆኑ ተገለጸ። እስራኤል የሐማስ ፖለቲካዊ መሪ እስማኤል ሃኒያን ቤተሰቦች መግደሏን ተከትሎ በሐማስና በቴል አቪቭ መካከል የቀጠለው ውጥረት ወደ ከፋ ደረጃ ሊያመራ እንደሚችል እየተነገረ ነው። የጋምቤላና የኦሮሚያ ክልል ህዝቦች ያላቸውን የወንድማማችነትና የአብሮነት ሴቶችን አጠናክሮ ለማስቀጠል እየተሰራ መሆኑ ተገለጸ። የኦሮሚያ የጋምቤላና የቤንሻንጉል ጉሙዝ ክልሎች የሰላምና የልማት ማስተባበሪያ ጽህፈት ቤት ያዘጋጀው የሰላም ኮንፈረንስ በጋምቤላ ከተማ ተካሂዷል። ሚፍታ አብዱል ቃድር ተጨማሪ አለው። የጋምቤላና የኦሮሚያ ክልል ህዝቦች ዘመናትን የተሻገረ ማህበራዊና ኢኮኖሚያዊ ትስስር አላቸው። ለአመታት የዘለቀው የሁለቱ ክልል ህዝቦች የእርስ በርስ ግንኙነት የበለጠ እንዲጠናከር የሚያግዝ የጋራ ምክክር በጋምቤላ ተካሂዷል። የኦሮሚያ የጋምቤላና የቤኒሻንጉል ጉሙዝ ክልሎች የሰላምና የልማት ማስተባበሪያ ጽህፈት ቤት ኃላፊ አቶ ፊሮምሳ ሰለሞን ረጅም ዘመናትን ያስቆጠረውን የህዝቦች የአብሮነትና የወንድማማችነት እሴቶችን በሰላምና ልማት አጠናክሮ ለማስቀጠል ማህበረሰቡ ኃላፊ ነቱን ሊወጣ ይገባል ብለዋል። የኢትዮጵያ የጋምቤላ የኦሮሚያና የቤንሻንጉል ህዝቦች አብሮነት ታሪካቸው ዛሬም እንደተናንቱ አጠናክረው በመቀጠል ለህዝባቸው ልማትና እድገት እጅ ለእጅ ተያይዘው ለመስራት ትልቅ ኃላፊነት ይኖርብናል። የጋምቤላ ከተማ ምክትል ከንቲባ አቶ አኳይ ኡጁሉ በበኩላቸው የሁለቱ ክልል ህዝቦች በጋራ ሰላምና ልማት ጉዳይ በቅንጅት መስራታቸው ውጤት ማስገኘቱን ገልጸዋል። በሰላም በልማት በመልካም አስተዳደር ጉዳዮቻቸው ዙሪያ በጋራ በመተባበር በመስራት በክልሎቹ ድንበር አካባቢ የሚከሰቱት የጸጥታ ችግሮች በጋራ ለመፈታት ሲሉ አንድነታቸውን አጠናክረው በጋራ በመስራት መጠነ ሰፊ ስኬቶች ለማስመዝገብ በቅቷል። የምክክር መድረኩ ተሳታፊዎችም በክልሉ አልፎ አልፎ የሚከሰተውን የጸጥታ ችግር በሰላማዊ መንገድ በመፍታት ከአጎራባች ክልል ህዝቦች ጋር የዘለቀውን ማህበራዊና ኢኮኖሚያዊ ትስስር በጋራ እንደሚያጠናክሩ ተናግረዋል። ዛሬ በሰከነ መልክ ተነጋግረን የሰላሙ ሁኔታ
بنفتر يمنا لبيتو عصاب يمسدو يمنا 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 بلايس كتبت بالمرو زمناي منجز بنمري كزيرا تكلم كزيرا دمرو أمرو يمرو ناجو أمرو يتوالد ناجو بكنا أمرو سنوان نبرز بوناجو በክልሉ ሰላም እንዳይጸና የሚያርጉ ወንጀል ፈጻሚዎችን ለህግ ለማቅረብ በትብብር መስራት እንደሚገባም የምክክር መድረኩ ተሳታፊ አባገዳዎችና የሃይማኖት አባቶች መልእክት አስተላልፈዋል። የወንጀለኛ መደበቂያ ይሁን ጎሳ በዘርስር በቋንቋ ስር እየተደበቀ ጥፋተኛ ሚኖር ከሆነ ለዛም መፍትሄ ሊሆንልን አይችልም። እኛ ወደ ራሳችን ተመለሰን እኛ አብሮነታችን መመለስ መቻል አለብን። መፍትሄ ምን ነው? ወንጀለኞች አንን እንድናደብቅ ለህግ እንስጥ። በምክክር መድረኩ ላይ ከሁለቱ ክልሎች አጎራባች ዞኖችና ወረዳዎች የተውጣጡ የማህበረሰብ ተወካዮች፣ የሃይማኖት አባቶችና አባገዳዎች እንዲሁም የተለያዩ ባለድርሻ አካላት ተሳትፈው በሀገራዊ ምክክር ላይ ሴቶች ትርጉም ያለው ተሳትፎ እንዲኖራቸው የሚያስችል አሰራር መዘርጋቱ ለተሳትፏቸው አስተዋጽኦ ያደረገ መሆኑ ተገለጸ። እስካሁንም ሴቶች ባገኙት የተሳትፎ መድረክ ላይ ትልልቅ ስኬቶችን አስመዝግበዋል። አቤል ሙሉጌታ ተጨማሪ አለው። የሀገርን ሰላም ከመሰረቱ ለማጽናት ሀገራዊ ምክክርም ለማድረግ የተለያዩ ዝግጅቶች እየተደረጉ ነው። በዚህ ሂደት ደግሞ ሴቶችንም በተገቢው አግባብ ማሳተፍ ውጤታማ ምክክርም ለማድረግ ሚና ያለው መሆኑን በመገንዘብ ትርጉም ያለው ተሳትፎም እንዲኖራቸው የሀገራዊ ምክክር ኮሚሽን በኩል የተለያዩ ተግባራት እየተከናወኑ መሆኑን ከኢቲቪ ዳጉ ዝግጅት ጋር ቆይታ ያደረጉት በኮሚሽኑ የስራተ ጾታ አካቶ አስተባባሪ ወይዘሮ አበባየው ደሳለኝ ተናግረዋል። አጠቃላይ የናሽናል ዳያሎግን ሂደት የሚወስን ያሰራር ስርዓት በሚዘጋጅበት ጊዜ ሴቶች ትርጉም ባለው መልኩ በውሳኔ ሰጪነት ነው ኮሚሽኑ ውስጥ የተሳተፉት ማለት ነው። ያሉ ሴት ኮሚሽነሮች፣ ባለሙያዎች፣ ሌሎችም እንደዚሁ ማለት ነው። ለዝግጅት የምንሰጠው ቦታ መጨረሻ ድረስ ያለውን ነገር ስለሚወስን ገና በዝግጅት ምዕራፍ ያሰራር ስርዓት ሲዘጋጅ የሴቶች ተሳትፎ ምን መሆን አለበት? ትርጉም ያለ ተሳትፎ እንዴት ማምጣት እንችላለን? በሚል በትክክል ያሰራር ስርዓት ሲዘጋጅ ሴቶች ተሳትፈዋል። እና ያ ያሰራር ስርዓት ደግሞ ሴቶች በሁሉም የሀገራዊ ምክክር ሂደት ውስጥ እንዲሳተፉ የሚያበረታታ ነው ማለት ነው። ሴቶች በየትኛውም የፖለቲካ ሆነ ማህበራዊ ደረጃጀት ውስጥ በንቃት መሳተፍ የበኩላቸውን ማድረግ እንዳለባቸውም ተነስተዋል። ለዚህም የሌላውን ይሁንታ መጠበቅ እንደሌለባቸው በዝግጅቱ የተገኙት የፖለቲካ ተንታኙ ሲሳይ ለማ ተናግረዋል። ሴቶች በፖለቲካ ተሳትፎ በማህበራዊ ጉዳይ ቅድሚያ መሄድ መቻል አለባቸው፣ መውጣት መቻል አለባቸው። ተጓብተን አይደለም የማንንም ይሁንታ ሳይጠብቁ ወደፊት ወደ መድረክ መቅረብ፣ የሐሳብ የበላይነት መያዝ፣ ራሳቸውን የማብቃት የማንበብ የድሮ ሴቶች እኮ በጣም ያነባሉ። የሚገርምሽ ነገር አንባቢዎች ናቸው፣ ይሟገታሉ፣ አጀንዳ ይሰጣሉ። ኢቭን እየተገፉም ማለት ነው፣ እየተገፉም ከመስመር እየወጡም እየተጠቁም ጾታዊ ጥቃት እየደረሰባቸው ማለት ነው። በብዙ መንገድ ማየት እንችላለን። ያለፈው ጊዜ የተካሄዱ ከማህበረሰቦች ጋር ክብር ጠቅላይ ሚኒስትሩ ያደረጉት ውይይትን ከተካሄዱት ውይይቶች በሙሉ እኔ የሴቶቹ ይመቸኛል። እስካሁንም በሀገራዊ ምክክር ኮሚሽኑ የስራ ሂደት ላይ ሴቶች ከፍተኛ የተሳትፎ ፍላጎት ማሳየታቸውም ተነስቷል። የሴቶችን አካታችነት በተመለከተም ኮሚሽኑ ውስጥም የተቀመጠ ህግ መኖሩም ተገልጿል። ሴቶች ብዙ የሚናገሩ ነገር አላቸው፣ የሚሰጡት አጀንዳ አላቸው፣ በሀገር ጉዳይ ይመለከተኛል ቢሎንጊንግነስ በደንብ አላቸው። ስለዚህ ይሄ ስለሆነ ለመወከል በጣም ነው የሚፈልጉት፣ ፍላጎት በደንብ ያሳያሉ። ኢቭን ኮሚሽኑ ጋር መጥተው በአካል በመምጣት አብሮ ለመስራት ለመወከል ያላቸውን ፍላጎት ያሳያሉ። አንድ ማህበረሰብ ውስጥ ቢያንስ 30% ሴቶች ሆኖ መምጣት አለባቸው፣ አትሊስት ነው። ከዛ በተጨማሪ ሴቶች ለብቻ ደግሞ የራሳቸው ማህበራዊ መሰረት አላቸው። እያንዳንዱ ማህበራዊ መሰረት ውስጥ 30% ሴቶች ናቸው ቢያንስ ማለት ነው። እስካሁንም ኮሚሽኑ በሰራቸው ተግባራት ላይ ሴቶች ጠንካራ አጀንዳዎችን በማስያዝ የነቃ ተሳትፎ አድርጓልም ተብሏል። መንግስት በአማራ ክልል ያለውን ግጭትና ለመረጋጋት በውይይት ይፍታ ሲሉ የኮምቦልቻ ከተማ ነዋሪዎች ጠየቁ። በኮምቦልቻ አንጻራዊ ሰላም ቢኖርም በከተማዋ ዙሪያ ያሉ ግጭቶች መፍትሄ ካላገኙ ጉዳቱ የጋራ እንደሆነም ለኢቲቪ ሐሳባቸውን ያጋሩ ነዋሪዎች ተናግረዋል። ንብረት የተሆነ አነጋግሯቸዋል፣ እንደሚከተለው ይቀርባል። ለኢትዮጵያ የሚያስፈልጋት ሰላም ነው። በተለይ እንደ ኮምቦልቻ እስካሁን ድረስ በቃ ካለው ከአማራ ክልል አንጻራዊ ሰላም ኮምቦልቻ ነው። ነገር ግን በአማራ ክልል ውስጥ ሌላም ቦታ የታጠቁ ኃይሎች በሰላም በውይይት በምክክር
እንዲፈቱ ማድረግ ነው። ይሄንን ግጭት በቃ ማንንም ሌላ ጎረቤት ሀገር ጥላት ሳይገባ ራስ በራሳችን ምክክር አድርገን ወደ አንድነት ብንመጣና የታጠቁ ኃይሎች በሰላም መንገድ መንግስት ጋር ምክክር አድርገው ሰላም እንዲፈጥሩ እላለሁ። ከሁሉም በላይ ያው ሰላም ቀዳሚ ነው። ሰላም ከሌለ መኖር ስለማይቻል ህብረተሰቡ ለሰላም ቅድሚያ ዘመቆ መቻል አለበት። ስለዚህ ዘምን ቆሞ ምንድነው ያው መንግስታችን ትልቅ ሜጋ ፕሮጀክቶችን እየሰራ ያለ። ስለዚህ ለምሳሌ ሲባል ያባይ ግድብን በተመለከተ እንዲሁም አድዋ 00 የተለያዩ ያያናቸው ነው። ስለዚህ እነዚህ ተግባሮች ደግሞ ለማስቀጠል ከመንግስት ጎን በመቆም እኛ ራሳችን የተቻለን ቢያንስ በገንዘብ ባይሆን በሐሳብ በጉልበት ኢትዮጵያ የተሻለ ደረጃ እንድትደርስ የራሳችን አስተዋጽኦ ማድረግ እንችላለን። እንደ ልብ የትም ቦታ ወጥቶ መግባት አይቻልም። በኮማ አግራችን እንደሚታወቀው በኮማንድ ፖስት ውስጥ ናት። በብዙ ነገሮች የተጣበበ ሁኔታ ነው ያለው። ገበያን አብዛኛውን አሁን የኑሮ ውድነቱ ከትንሽ እስከ ትልቅ ነጋዴውንም መንግስት ራሱን ሁሉንም በቃ በኃይለኛ እየበላው ያለው የኑሮ ውድነት እና ለሱ ሲባል ያው የግድ መንግስት እና ህዝብ ተቀራርቡን ተማፍ መቻል አለበት። በተለይ ብልሻ ለጊዜው ወጥቶ መግባት ይቻልና ሰላማ ባልጣራው ደና ነው ይባል እንጂ ባንዲም በሌላ ምክንያት ግን የኑሮ ውድነቱ ሁላችንም እየበላ ያለው ሁኔታ ነው ያለው። በአማራ ክልል ላይ የተፈጠሩ ችግሮችን የችግሮቹ መንሰላቸው የምርቶ ሩስኮዝ የምላቸውን ኬዞች ዲፕሊ መንግስት ገብቶ በማየት መፍትሄ አስቀምጥለት ይገባል። ለምሳሌ ችግር የፈጠሩ አካሎች ችግር የፈጠሩበት ዋና ምክንያት ኬዙ ምንድነው ብሎ ከስር ማወቅ ያስፈልጋል። እነዛን የሚያደራድሩ አካሎች መፈጠር መቻል አለባቸው። እነዚህ ካልሆኑ አሁን ላይ በሁሉም ያሉ በአማራ ክልል ያሉ ኮሪደሮች እየተዘጉ በመቀመጣቸው የተነሳ ብዙ የህብረተሰብ ክፍል ለችግር ተዳረገ ነው ያለው። መንግስት ያው ህዝቡን ጥያቄ ትንሽም ትልቅም በአንድም በሌላም መንገድ የሚነሱ በወቱ አፋጣኝ ምላሽ ተገቢውን ትኩረት ሰጥቶ ለምላሹ መዘጋጀት አለበት። ያ ካልሆነ የህዝብ ቅሬታ የሚወልደው ነገር ብዙ ነው። ለመንግስትም ለሀገርም ለምን የማይጠቅም ነገር ሁሉ ስለሚፈጠር የኢትዮጵያ ቀይ መስቀል ማህበር ከ45000 በላይ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ ፕሮጀክት ይፋ አደረገ። በደሴ ከተማ ይፋ የተደረገው መሰላል የተሰኘው ፕሮጀክት በደቡብ ወሎና በሰሜን ወሎ በግጭት ጉዳት ለደረሰባቸው የህብረተሰብ ክፍሎች የሚውል ነው ተብሏል። ይመራደም የደቡብ ወሎ ዞን የመንግስት ኮሚኒኬሽን ያደረሰንን ዘገባ እንደሚከተለው ያቀርበዋል። በሀገሪቱ 10 ሚሊዮን የሚሆኑ ዜጎች አስቸኳይ የምግብ ድጋፍ የሚያስፈልጋቸው ስለመሆናቸውም የኢትዮጵያ ቀይ መስቀል ማህበር መረጃ ያመለክታል። ይህንን ችግር ከማቃለል አንጻር የበኩሉን ጥረት እያደረገ መሆኑን የገለጸው የኢትዮጵያ ቀይ መስቀል ማህበር ከ45000 በላይ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ መሰላል የተሰኘ ፕሮጀክትን ይፋ አድርጓል። በደሴ ከተማ ይፋ የተደረገው ፕሮጀክቱ በጦርነትና በድርቅ ሳቢያ ጫና የደረሰባቸውን ዜጎች ችግር የሚያቃልል ነው ሲሉ በኢትዮጵያ ቀይ መስቀል ብሔራዊ ጽህፈት ቤት ፕሮግራም አስተባባሪ ዘራ ታደሰ ገልጸዋል። በጦርነት ለተጎዱ ለተፈናቀሉ ሰዎች ለመሰረታዊ ፍላጎት ማሟያ እንዲጠቀሙ የጥሬ ገንዘብ ድጋፍ ይሰጣል። ከዛም ባሻገር ደግሞ ህይወታቸው እንዲቀየር የአኗኗር ዘይ ኑሯቸው ወደ ቀድሞ በተሻለ መጠን እንዲሸጋገር የገቢ ማስገኛ የሚያገኙበትን ስራ እንዲጀምሩ የገንዘብ ድጋፍና እንደዚሁም ደግሞ የስልጠና ድጋፍ የሚያደርግ ፕሮጀክት ነው። በኢትዮጵያ ቀይ መስቀል የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ ሻምበል ዋለ መሰላል የተሰኘው ፕሮጀክት ከ100 ሚሊዮን ብር በላይ በሆነ በጀት ይተገበራል ብለዋል። በደቡብ ወሎ ዞን ደሴ ዙሪያና ተንታ ወረዳ፣ በሰሜን ወሎ ደግሞ ሀብሮ ወረዳና ጃራ የተፈናቃይ ካምፕ ለሚገኙ ከ45600 በላይ ተጎጂ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ እንደሆነም ገልጸዋል። ይሄ ፕሮጀክት በታሰበለት ዓላማ ተጠናቆ ህብረተሰቡን እንዲጠቅም የታሰበለት ጥቅም እንዲገኝ የበኩላቸውን ጥረት እንዲያደርጉ በዚህ አጋጣሚ ማሳሰብ ወዳለሁ። የደቡብ ወሎ ዞን ምክትል አስተዳዳሪ አቶ አሊ ኢማምና የሰሜን ወሎ ዞን አስተዳደር ጽህፈት ቤት ተወካይ ኃላፊ ጥረት የበላይ በሁለቱም ዞኖች ጦርነትና ድርቅ ብዙ የህብረተሰብ ክፍሎችን ለችግር ተጋላጭ አድርጓል ብለዋል። ፕሮጀክቱ ችግሩን ለማቃለል ትልቅ አስተዋጽኦ የሚኖረው በመሆኑ ለስኬታማነቱ የሚመለከታቸውን አካላት በማስተባበር እንደሚሰራም አረጋግጠዋል። በእኛ በኩል ብዙ ተቋማቶች የሚሰሩበት እና የብዙ ተቋማቶችን ኮንትሪቢዩሽን ወይም ድርሻ የሚጠይቅ ስለሆነ እንደ ዞን አስተዳደር በመጀመሪያ ሁለቱም ወረዳዎች፣ ዝቅ ብለን ስናየው ደግሞ ሁሉንም ተቋማቶች በአግባቡ አስተባብረን
የመጣውን ፕሮጀክት ፍትሃዊ በሆነ አግባብ ለህዝባችን ይደርስ እናደርጋለን። ይሄንን ውጤታማ እንዲሆን በመገምገምም በመከታተልም አስፈላጊውን የሴክተሮች ቅንጅትም እንዲኖር በማድረግ በኩል ወጣት የሚገባን ኃላፊነት ለመወጣት ያው በጣም ቁርጠኛ ነን ደስተኞችም ነን። መሰላል በተሰኘው ፕሮጀክት ይፋ ማድረጊያ ላይ የኢትዮጵያ ቀይ መስቀል ማህበርና የደቡብ ወሎ ዞን እንዲሁም የሰሜን ወሎ ዞን የስራ ኃላፊዎች ተገኝተዋል። ባዮቴክኖሎጂ በግብርናው ዘርፍ ችግር ፈቺ ከሆኑ ሳይንሳዊ አሰራሮች መካከል አንዱ ነው። የጅማ ግብርና ምርምር ማዕከልም በዚህ ቴክኖሎጂ በመታገዝ ቡናን ጨምሮ የተለያዩ የአትክልትና ፍራፍሬ ችግኞችን ያባዛል። መለሳምዴ በምርምር ማዕከሉ ተገኝቶ ተከታዩን አዘጋጅቷል። ባዮቴክኖሎጂ በግብርናው ዘርፍ የተለያዩ ሳይንሳዊ ዘዴዎችን በመጠቀም ምርታማነትን በመጨመር ግብርናውን ለማሳደግ የሚያግዝ ዘመን አፈራሽ ቴክኖሎጂ ነው። የጅማ ግብርና ምርምር ማዕከልም በዚህ ቴክኖሎጂ በመታገዝ ቡናን ጨምሮ የተለያዩ የአትክልትና ፍራፍሬ ችግኞችን በአጭር ጊዜ ውስጥ ያዘጋጃል። በማዕከሉ የባዮቴክኖሎጂ ባለሙያው ሀብታሙ ስዩም እንደሚለው ቴክኖሎጂው በቲሹ ካልቸር ዘዴ በመታገዝ ከአንድ የቡና ቅጠል እስከ 7500 ችግኞችን ለመፍጠር ያግዛል። ሶማቲክ ሴል ወይም ከእናትና አባት ዘር ያልሆነውን ከቅጠል ተነስተን ነው የምናባዛው። ከአንድ ቅጠል ቆራርጠን ለሱ የሚያስፈልግ የተመጠኑ ምግቦችን፣ ውህዶችን አዘጋጅተን እዛ ላይ ነው ምን ተክለው ማለት ነው። ያ ቡና ቅጠል በጊዜ ሂደት ራሱን እየቀየረ እያደገ ሌላ ሴል፣ አዳዲስ ሴሎችን እያበቀለ ወደ ጉንቁል ተክል ወይም ወደ ጀርሚኔት ሲድ የምንለው ደረጃ ላይ ይደርሳል። የአናናስን ሙሽራ ይቺ የምትወጣን የመጨረሻ ሙሽራዋን ወይም ሰከሩን ተጠቅመን ማባዛት እንችላለን። ከአንድ አናናስ እስከ 50,000 አናናስ ችግኝ ማምረት ይቻላል። ከአንድ ቡና ቅጠል እስከ 7500 ቡና ችግኝ ማባዛት ይቻላል። ይህ ማለት ከአንድ ቅጠል እስከ 3 ሄክታር መሬት የሚሸፍን ድቃላ ቡና ማግኘት ይቻላል ማለት ነው። በባዮ ቴክኖሎጂ የቲሹ ካልቸር ዘዴ በአጭር ጊዜና በትንሽ ቦታ ላይ ዝርያን በማዘጋጀት የግብርና ዘርፉን ለማሳደግ ያግዛል ይላል ባለሙያው። ካሉት ከባዮ ቴክኖሎጂ የዲሲፕሊን ሳይንስ መደቦች ውስጥ የቲሹ ካልቸር ነው በደንብ አሁን የተሰራበት ያለው እና በመደበኛው አሰራር በመሬት ላይ ወይም በማሳ ላይ ዘር ለማባዛት ከፍተኛ መሬት ይጠይቃል፣ የሰው ኃይል ይጠይቃል። ግን በቲሹ ካልቸር ዘዴ በመጠቀም በአጭር ጊዜ በትንሽ ቦታ ላይ ብዙ ችግኝ ማምረት ይቻላል። የቲሹ ካልቸር ውጤት አሁን እየታየ ነው። እንደ ሀገር አቀፍ ከፍተኛ ውጤት እያስገኘ በአናናስም፣ በሙዝም፣ በቡናም ከፍተኛ ውጤት ያስገኛል ብለን እናምናለን። ግን አሁን ባለው ደረጃ ገና ነው ማለት ይቻላል። የጅማ ግብርና ምርምር ማዕከል በቲሹ ካልቸር ዘዴ ስኬታማ ስራዎችን እንዲያከናውን ቴክኖሎጂው ከፍተኛ አስተዋጽኦ ማበረከቱን የማዕከሉ ዋና ዳይሬክተር ዶክተር ግርማ ኃይለ ሚካኤል ተናግረዋል። ምርምር ማዕከላችን ለብዙ ጊዜ ስለሰራበትና ይህ የላብራቶሪ ስራ የተጠናከረ ነው። በአሁኑ በተጨባጭ ሁኔታ የሚጎሉት ነገሮች አሉ። ግን ሆኖም ግን በሀገር ደረጃ ሲታይ የቡናን ስራ ኃላፊነቱን ወስዶ በመስራትና ወደ ውጤት በማምጣት ቀዳሚ ሆኗል። አሁን የቡና የጅማ ግብርና ምርምር ማዕከል የባዮቴክኖሎጂ ስለዚህ ይህንን በማባዛት ወደ ህብረተሰባችን ለማድረስ እየሰራንበት ነው ያለ ነው። በጣም ብዙ አርሶ አደሮች፣ የተለያዩ ኮሌጆች፣ አንዳንድ ባለሀብቶች በቅርብ የምንከታተላቸው ወስደው እያለሙ ነው። የባዮቴክኖሎጂ ዘዴ በግብርናና በጤናው ዘርፎች ላይ ችግር ፈቺ መፍትሄ በመሆን በዓለም ላይ እያገለገለ ይገኛል። ከኦቲዝም ጋር ብኖርም ከስኬት መንገድ ወደ ኋላ አልቀረሁም ይላሉ የእጽዋት ሳይንስ ተመራማሪው አውዱል ዋሂብ አልዬ። ለኦቲዝም የተጋለጥኩበት አጋጣሚ ራሴን ከሌሎች እንዳገል ቢያደርገኝም በማህበረሰቡ ዘንድ እንደ ጨዋ ልጅ እቆጠር ነበርም ይላሉ። አሁን ላይ በኔዘርላንዱ ዋገኔን ዩኒቨርሲቲ የሶስተኛ ዲግሪ ተማሪው አብዱል ዋሂብ አልዬ ስለ ህይወታቸው ይናገራሉ። ከራሳቸው አንደበት እንሰማለን። አስረሳው ወጌሼ ነው ያዘጋጀው። አብዱል ዋሂብ አልዬ ነው የሚባለው። የሙያ ዘርፌ በግብርናው ፊዚካሊ በሆርቲካልቸር ፊልድ ነው። የትምህርት ደረጃዬ አሁን በዋገኒንገን ዩኒቨርሲቲ ኔዘርላንድስ ፒኤችዲ ካንዲዴት ነኝ። እኔ ተወልጄ ያደግኩት ልጅነቴን ያሳለፍኩት አሰበ ተፈሪ ነው፣ ጭሮ ሐረርጌ። እንግዲህ በልጅነቴ
የኦቲዝም ባህሪያት ሳሳያቸው የነበሩት ከሌሎቹ ከጓደኞቼ መነጠል ነው። ጓደኞቼ ክላስ አብረን ምንማራቸው ከክላሳቸው ከክላስ ውጪ ጫወታ ወደ ጫወታ ሲሄዱ እኔ ብቻዬን መሆን አሁን ያልኳቸው የኦቲዝም ባህሪያት እንደ ጨዋነት ነበር የሚቆጠሩት በዛ ዘመን። ፕሮባብሊ እውቀቱ ቢኖር ኖሮ እርዳታም ማገኝ ነበር ማለት ነው። የበለጠ ጫዋታ እንዴት ከልጆች ጋር መጫወት እንደምችል ድጋፍ ይሰጠኝ ይችል ነበር። ያልት አልሆነም። አሁን ኦቲስቲክ የሆነው ልጅ አሁን 8 አመቱ ነው። ሂራም ይባላል። ኦቲስቲክ መሆኔ ለሱ የሰጠው አድቫንቴጅ መረዳትን ነው። ታች ወርጄ እሱን መስዬ ኮሙኒኬት ሳደርገው ልጁ ነንቨርባል ከመሆን ውጪ ሲግኒፊካንት ለውጥ ከትምህርት ቤቱ ከሚያደርገው ፈርት በተጨማሪ ኦቲስቲክ መሆኔ የፈጠረው ኮንትሪቢዩሽን ነው። ኦቲስቲክ ህጻናት ከሁሉም ነገር በላይ በመጀመሪያ ደረጃ የሚፈልጉት ፍቅር ነው። ፍቅርን ኤክስፕረስ ስታደርግ እንደምታዳምጣቸው ሲያውቁ ሪስፖንድ ማድረግ ይጀምራሉ። የትኛውም ቴራፒ ተከታይ ቴራፒዎች ለውጥ እያመጡ ይመጣሉ። ካላቸው የተወሰኑ ችግሮች አሉባቸው። ችግሮቻቸው ግን በእነሱ ላይ የሚቀሩ ናቸው። ግን ለሶሳይቲ ግን ኮንትሪቢዩት ያደርጋሉ። ከሌላው ቲፒካል ነኝ ከሚለው ሰው የበለጠ ኦቲስቲክ ሰው ኮንትሪቢዩት እያደረገ ነው እና ሆሊስቲካሊ ሂሳቡን ስትሰራው በርደን አይደለም። ፕሮዳክቲቭ ዜጋ መሆን ይችላሉ። ከኔም ኦፊሻሊ ዳያግኖዝድ ያልሆኑ ብዙ ሰዎች አሉ። ኦፊሻሊ ዳያግኖዝድ ያልሆኑ በጣም ሰክሰስፉል የሆኑ ሰዎች አሉ። አሁን ኦቲዝም ሴንተር የተባሉት ላይ የሚችሉትን ያደርጋሉ እንጂ ባለሙያ የለም። በጣም ትልቅ ዴፊሲት አለና ሴንተር አቋቁሜ ሳይሆን አዘ ቮለንቲር ሰርቭ ላደርግ እቅዶች አሉኝ። ያስ በሱስ ተጋላጭ ሆነው አብዛኛው የህብረተሰብ ክፍል ወጣቱ እንደሆነ ጥናቶች ያመለክታሉ። ወጣቶች ጊዜ ሰዓትና ቦታ ሳይመርጡ በሱስ በመጠመዳቸው ማህበራዊና ኢኮኖሚያዊ ጫና ከራሳቸው አልፎ ለሀገር ጉዳት እያደረሰ መሆኑም ይገለጻል። ያቻ ጓደኞቻቸው ጉትጎታ ወደ ሱስ እንዲገቡ አንዱ ምክንያት እንደሆነም ይነገራል። ሐምራዊት ብርሃኑ በአንድ የሱስ ማገገሚያ አገልግሎት መስጫ ክሊኒክ ተገኝታ ተከታዩን ዘገባ አዘጋጅታለች። አሁን የምገኘው በአጠናክተራ አካባቢ ነው። ዛሬ እንግዲህ የምንቃኘው በአንድ የስነ አእምሮ ሕክምና በሚሰጥ ክሊኒክ ውስጥ ነው። በዚህ ክሊኒክ ውስጥ እንግዲህ አንዱ የሚሰጠው አገልግሎት በሱስ የተጠቁ ዜጎችን ከሱሳቸው እንዲያገግሙ ማድረግ ነው። ዶክተር ሰላም ናችሁ? እንዴት ነው? ሰላም ነው። ስሜ ያው ዶክተር ተፈራ በየሮ ይባላል እና የምሰራው ደግሞ በዚህ በኮልፌ ስነ አእምሮ ህክምና ስፔሻሊቲ ክሊኒክ ውስጥ ነው። አብዛኛው ሱስ ታካሚ መተኛት አለበት። አንደኛ በዛ ሰዓት ከዛ ከነበረበት ሱስ መታቀብ አለበት። ፈተናውን መቋቋም አይችሉትም ብቻቸውን ሆነው ውጭ ማለት ነው። ስለዚህ የግድ ታክመው ከዛ ያው ለዛ ለማገገም የሚረዳቸው መድኃኒቶች አሉ። ስነ ልቡና ሁኔታ ሳይኮቴራፒ ይሰጣቸዋል። ስሜ ዳንኤል ይባላል። በዚህ በኮልፌ ስነ አእምሮ ስፔሻልቲ ክሊኒክ ውስጥ ሳይካትሪ ባለሙያ ነኝ። የሱስ ታካሚዎች ብዙ ጊዜ ያው በትንሹ 21 ቀናት መቆየት አለባቸው ተብሎ ይመከራል። ከዛ በፊትም ለውጥ የሚያመጡ አሉ፣ 21 ቀንም ይቆዩ አሉ። መጀመሪያ ያው ዋናው ነገር እዚህ የሱስ ህክምና ሲመጡ የጥሞና ጊዜ እንዲኖራቸው፣ ንግግር ህክምናም በተጨማሪ ይደረግላቸዋል ማለት ነው። ዜን የተለያዩ ኤክሰርሳይሶችን መጽሐፍ እንዲያነቡ ይደረጋል። እነዛ ክትትሎች ይሆናል። ከወጡ በኋላ ወዲያው የሆነ ቦታ ኢንጌጅድ መሆን አለባቸው፣ የሆነ ቦታ መግባት አለባቸው ማለት ዝም ብሎ እንደገና ከወጡ ብላ እንደገና አሁንም ያለ ስራ ወይም ያለ ነገር ከተቀመጡ ተመልሶ ወደዛው ሊፈተኑ ይችላሉ። ምክንያቱም እነዚህ ሰዎች አሁን ስትረስ ሲኖርባቸው ወይም ጭንቀት ችግር ሲኖርባቸው መፍትሄ የሚታያቸው ሱሱ ነው። ሁልጊዜ በዛ ነው በቃ ለመከላከል የሚሞክሩት፣ በዛ ነው ለመቋቋም መደበቅ። በጣም ልክ ነሽ፣ አውቀሽዋል፣ በደንብ አስቀምጠሽዋል። መደበቅ በዛ ውስጥ ነው የሚደበቁ። እንደው በሱስ ውስጥ ለምን ያህል ጊዜ ነበርክ? በሱስ ውስጥ ቢያንስ ወደ 25 ዓመት ያህል ሰዎች እና ኖርማል የሆንኩ ነው የሚመስለኝ፣ ግን በተደጋጋሚ ወደዛ ነው የሚሄደው
ራሴን ለመዘንጋት ካለኝ ሀሳቦች ጋር መደበቂያ ወይም ብልቆስ መደበቅ እንደሚሉት እንደዛ ነበረ ሱስ የነበረብኝ። ግን አሁን ከመታየሙ ጀምሮ ወደ ሁለት ወር ከአሳመስ ቀን አካባቢ ግድም ይሆነኛል ብዬ ገምታዊ በገምነት ነገር ግን አሁን በጥሩ ሁኔታ ላይ ነው የሚገኘው። ወደ ሱሱ ወጣቶችና ታዳጊዎች ከመግባታቸው በፊት መደረግ ያለባቸው ጥንቃቄ አለ። በማገገሚያ ሲወጡ ደግሞ መደረግ ያለበት ጥንቃቄ አለና እዚህ ላይ እንግዲህ የተወሰነ መልእክት ቢያስተላልፉ። ብዙ ጊዜ ወደነዚህ ወደ ሱስ ሁኔታ የሚዞሩበት ምክንያት ነው ችግር ሲገጥመው ወይም የሆነ ቻሌንጅ ሲያጋጥመው ትምህርት ቤትም ሊሆን ይችላል፣ ከጓደኞች ጋር ሊሆን ይችላል፣ የጓደኛ ግፊትም ሊሆን ይችላል እና ያን እንዲቋቋም ቤተሰብ በተለይ ጠንካራ ቤተሰብ ከሆነ ቤተሰብ እንደዚህ የሚመክር ቤተሰብ በግልጽ ደግሞ ችግር የሚወያዩበት ቤተሰብ ከሆነ ከዛ ሁሉ ነገር ይታቀባሉ። ከሱስ ማገገሚያ በተለይ ከወጡ በኋላ ምንድን ነው ያው ተመልሰው እንግዲህ እንዳይገቡበት መጀመሪያ ነገር በተቻለ መጠን እንደዛ አይነት ቦታዎችን እንግዲህ መሄድ የለባቸው። ጓደኛው እንደዛ በዛው የሚቀጥል ከሆነ ሌላ ጓደኛ መቀየር፣ ማህበረሰቡም ደግሞ በቃ እንደዚህ አይነት ነገሮችን ደግሞ ድሎ እንዳያደርግበት። ለምሳሌ አንድ ሰው አንድ ጊዜ ሱሰኛ ነበር ማለት የሚሄድኩት ሱሰኛ ሆናል ማለት አይደለም፣ ደግሞ ሊድን ይችላል። የሁሉም ኃላፊነት ነው። ዶክተር እንግዲህ በጣም አመሰግናለሁ ለነበረም ቆይታ። እጅግ አርጊ ነው ማመሰግነው። እኛም እናመሰግናለን። ተመልካቾቻችን አሁን ደግሞ ከደቂቃዎች በኋላ ወደ እናንተ እናደርሳለን በሚል ወደ አስተዋወቅናችሁ ጉዳይ አልፈናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ ዜማዎችን አበርክቷል። ዓለም ባልሰለጠነበት ዘመን ረቂቅ ዜማዎችን የደረሰና 5 የዜማ መጻሕፍትን የጻፈ ሊቅ ነው ኢትዮጵያዊው የዜማ ሊቅ ቅዱስ ያሬድ። በልጅነቱ የነበረው ደካማ የትምህርት አቀባበል ተስፋ ሳያስቆርጠው የኢትዮጵያ የዜማ ጠበብት ስለመሆን የበቃው ቅዱስ ያሬድ ጥረቱ እስከዛሬ ለብዙዎች መማሪያ ሆኖ ይቀርባል። ቅዱስ ያሬድ የተወለደው ሚያዝያ 5 ቀን 505 ዓ.ም በዚህ ሳምንት ነበር። ማህሌት ታደለ ታስታውሰናለች። በ5ኛው ክፍለ ዘመን መቋጫና በ6ኛው ክፍለ ዘመን መባቻ ኢትዮጵያውያን በአክሱም ስልጣኔ ዓለም ያልደረሰበት የስልጣኔ ጫፍ ደርሰው ነበር። ያን ጊዜ ዛሬ ዓለም በሙዚቃ ስራቸው የሚያወድሳቸው እንደ ሞዛርትና ቤትሆቨን ያሉ ሙዚቀኞች ገና አልተፈጠሩም። ኢትዮጵያዊው የዜማ ሊቅ ቅዱስ ያሬድ ግን በዚያ ዘመን ለኢትዮጵያውያን ረቂቅ ዜማዎችን አበርክቷል። ሚያዝያ 5 ቀን 505 ዓመተ ምህረት በአክሱም ከተማ የተወለደው ቅዱስ ያሬድ በ7 ዓመቱ ወላጅ አባቱ በመሞታቸው አጎቱ ጋር ለትምህርት ተላከ። በአክሱም ቤተ ጉባኤ መምህር የሆኑት አጎቱ አባ ጌዲዮን ቅዱስ ያሬድ በትምህርቱ የሚያሳየው ውጤት ዝቅተኛ በመሆኑ ደጋግመው ይቀጡት ነበር። ይህም ቢሆን ግን በውጤቱ ከሌሎች ተማሪዎች ጋር መወዳደር አልሆነለትም። በዚህ ተበሳጭቶም ወደ እናቱ መኖሪያ መንደር ለመመለስ መንገድ ይጀምራል። በቅዱስ ያሬድ ሕይወት ላይ የተጻፉ ድርሳናት እንደሚጠቁሙት በመንገድ ላይ ሳለ ከዛፍ ስር አረፍ እንዳለ የተመለከተው ነገር ሕይወቱን የቀየረ ሆነ። አንድ ትል የዛፉን ፍሬ ለመመገብ ፈልጎ ወደ ላይ ሊወጣ ሲሞክር በተደጋጋሚ ቢወድቅም በ7ኛ ሙከራው ተሳክቶለት ፍሬውን ሲመገብ ይመለከታል። ቅዱስ ያሬድ የትሉ ተስፋ አለመቁረጥ ለሱም ተስፋ ሆኖት ተደጋጋሚ ጥረት አድርጎ በትምህርቱ እንደሚሳካለት በማመን ወደ መምህሩ ለመመለስ ወሰነ። ቅዱስ ያሬድ 3 ዋና ዋና ክፍሎች ያሏቸውን ዜማዎች የደረሰ ሲሆን ግዕዝ፣ እዝልና አራራይ ይሰኛሉ። እነዚህ የዜማ ድርሰቶቹ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዛሬ ድረስ አንዳች ለውጥ ሳይደረግባቸው ጥቅም ላይ እየዋሉ ይገኛሉ። ቅዱስ ያሬድ ዜማዎችን በመጽሐፍት ሳይቀር ያሰፈረ ሊቅ ነው። ድጓ፣ ጾመ ድጓ፣ ዝማሬ፣ መዋስት እንዲሁም ምዕራፍ የተሰኙ የዜማ መጽሐፍትን ጽፏል። ድጓ የቅዱስ ያሬድ ትልቁ የዜማ መጽሐፍ ነው። ትርጉሙ ስብስብ ማለት ሲሆን በውስጡ የዓመቱን በዓላት የሳምንቱን መዝሙራትም ሰብስቦ የያዘ ነው። ሁለተኛው መጽሐፉ ጾመ ድጓ ሲሆን የሚጠናና ለመምህርነትም ዝግጁ የሚያደርግ መጽሐፍ ነው። ሶስተኛው የቅዱስ ያሬድ መጽሐፍ ዝማሬ በጸሎተ ቅዳሴ ከድርገት በኋላ የሚዜም የሚዘመር የጸሎተ ቅዳሴውን ዓላማ ተከትሎ የሚሄድ ስለመሆኑ በቅዱስ ያሬድ የሕይወት ጉዞ ላይ የሚያጠነጥኑ ድርሳናት ያስረዳሉ። አራተኛው መጽሐፍ መዋስት በቅብብል የሚዜም በምልልስ የሚዘመር እንደሆነ ይጠቀሳል። በሌላኛው ትርጓሜው ደግሞ የነፍስ መመላለስ ወይም መሸጋገሪያ ማለት ሲሆን የኢየሱስ ክርስቶስን ጥምቀቱን፣
ሞቱን ትንሳኤውን እርገቱን የሚያስረዳ መጽሐፉ ነው። የቅዱስ ያሬድ የመጨረሻ የዜማ መጽሐፍ ምዕራፍ ነው። ቀጥተኛ ትርጉሙም ማረፊያ ወይም ማሳረፊያ እንደማለት ሲሆን ምዕራፍ ከመዝሙረ ዳዊት ተውጣቶ የተደረሰና የዳዊት መዝሙራትን በምዕራፍ እየከፋፈለ የዜማውን አይነትና ማሳረፊያ የሚገልጽ መጽሐፍ ነው። ቅዱስ ያሬድ ለኢትዮጵያና ለኦርቶዶክስ ተዋህዶ ቤተክርስቲያን ያበረከታቸው የዜማ ድርሰቶች በበቂ ሁኔታ ያልተጠኑና ረቂቅ መሆናቸው ይነገራል። ታዲያ ይህ ኢትዮጵያዊ የዜማ ሊቅ ቅዱስ ያሬድ የተወለደው በ505 ዓመተ ምህረት ሚያዝያ 5 ቀን በዚህ ሳምንት ነበር። በመጨረሻም የውጭ ዜና፣ እስራኤል የሐማስ ፖለቲካዊ መሪ እስማኤል ሃኒያን ቤተሰቦች መግደሏን ተከትሎ በሐማስና በቴል አቪቭ መካከል የቀጠለው ውጥረት ወደ ከፋ ደረጃ ሊያመራ እንደሚችል እየተነገረ ነው። ይህ እንዲህ እንዳለ በኢራንና በእስራኤል መካከል እየታየ ያለው ፍጥጫ የመካከለኛው ምስራቅ አዲስ ቀጠናዊ ግጭትን ሊያዋልድ እንደሚችል ተገልጿል። ዮሐንስ ፍሳ በትንታኔ ተመልክቶታል። ከ33,000 በላይ ፍልስጤማውያንን ህይወት የቀጠፈ፣ 80,000 ያህሉን አካል ያጎደለ፣ በሚሊዮኖች የሚቆጠሩትን ደግሞ ከቤት ንብረታቸው አፈናቅሎ ሜዳ ላይ ያስቀረው የእስራኤል ሐማስ ጦርነት 189 ቀናትን አስቆጥሯል። በዚህ መንፈቅን በተሻገረው ደም አፋሳሽ ጦርነት በየቀኑ የሚሰሙ ዜናዎች የዓለም አቀፉን ማህበረሰብ ጆሮ ጭው የሚያደርጉም ናቸው። እስራኤል በአየር ላይና በምድር በጋዛ የምትፈጽመውን አሰቃቂ ጥቃት እንድታቆምና አስፈላጊው የዕለት ደራሽ ሰብአዊ እርዳታ እንዲገባ በአሜሪካና በተባበሩት መንግስታት ድርጅት ጫና ተደርጎባት የተወሰኑ መለሳለሶች ብታሳይም ገቢራዊ ግን ልታደርግ አልቻለችም። በዚህ መሃል በእነ አሜሪካ አነሳሽነት በሁለቱ ወገኖች መካከል በግብፅ እየተደረገ ላለው ድርድር ሳንካ የሚሆን ያልተጠበቀ ጥቃት በእስራኤል በኩል ተሰነዘረ። ሐማስ አለኝ ከሚላቸው ቁልፍ ሰዎቹ አንዱ እንደሆነ የሚነገርለት እስማኤል ሃኒያ 3 ልጆችና የልጅ ልጆቹ በእስራኤል የአየር ላይ ጥቃት መገደላቸው ተሰማ። ይህም ጥቃት ሲሰማ ለሐማስ አመራሮች ብቻ ሳይሆን ከዛሬ ነገ በቀጠናው የሰላም አየር ይነፍሳል ተብሎ ይጠብቁ ለነበሩ የዓለም አቀፉ ማህበረሰብም ጉዳዩ አሳሳቢ ሆኗል። በእርግጥም እስራኤል የሐማስ የፖለቲካ ክንፍ የሆነው እስማኤል ሃኒያ ልጆች የሐማስ ወታደራዊ ክንፍ ውስጥ ተሳትፎ ነበራቸው፣ ለዚህም ነው ጥቃት የሰነዘርኩት ስትል ተደምጣለች። የልጆቹና ልጅ ልጆቹ ሞት በኳታር ሆኖ የተረዳው እስማኤል ሃኒያ ከማዘን ፋንታ ድርጊቱ ይበልጥ ያበረታናል ሲሉ ተደምጠዋል። ተቃውሟችንን ለማፈንና ለማክሰም እኛን መሪዎችን ብቻ ሳይሆን ልጅና የልጅ ልጆቻችንን ይገድላሉ። እኔ ለመናገር የምፈልገውም የኔን ልጆችን ጨምሮ በንጹሐን ላይ የሚፈጸመው ግድያና የሚፈሰው ደም የበለጠ ያጠነክረናል፣ እንድንጀግን ያደርገናል። ከመቼውም ጊዜ በላቀ ለህዝባችን ነጻነት አደባባይ እንድንወጣ ብርታት ይሆነናል። እስማኤል ሃኒያ ከአልጀዚራ ጋር በነበራቸው ቆይታም የልጆቹ መገደል በሂደት ላይ ላለው የተኩስ አቁም ስምምነት በሐማስ በኩል የአቋም ለውጥ እንዲያመጣ ጫና ያደርግም ብለዋል። ሌላኛው የሐማስ የፖለቲካ ክንፍ አባል ባሲም ናይም ደግሞ የተገደሉት ንጹሐን ወጣቶች የኢድ አልፈጥር በዓልን ምክንያት በማድረግ ከነበሩበት የመጠለያ ጣቢያ ዘመድ ለመጠየቅ ተንቀሳቀሱ እንጂ ሌላ ምንም ኃጢአትና ወንጀል የለባቸውም ብለዋል። እነዚህን ወጣቶች ማጣት ልብ ሰባሪ ቢሆንም መጻኤውን የሰላም ተስፋ ላለመጉዳት በተኩስ አቁሙ ውይይት ላይ ሌላ የተለየ አቋም አናራምድም ብለዋል። ነገር ግን የኔታንያሁ መንግስት በንጹሐን ላይ እየፈጸመ ያለው እልቂት ከሰላም ይልቅ ጸባጫሪ መሆኑን ያሳያል ነው ያሉት። እውነት ለመናገር እነዚህን የመሰሉ ወጣቶችን ማጣት በጣም ያማል። በዚያው ልክ ሲታይም 33,000 በላይ ዜጎቻችንንም እኮ በእስራኤል ጥቃት አጥተናል። እንደዚህ አይነት ዜናዎችን መስማት ያሳምማል። ነገር ግን በህዝባችን ላይ የተፈጸመ ያለውን እልቂት በዘላቂነት ማስቆም የምንችለው ተኩስ አቁም በማድረግ ነው። ይህ በእንዲህ እንዳለ ኢራን በሶሪያ የነበረው ቆንስላዋ ላይ እስራኤል በሚሳይል ማውደሟን ተከትሎ የአጸፋ እርምጃ ወስዳለሁ በማለቷ በቀጠናው ሌላ ውጥረትን አርብቧል። በጥቃቱ 7 የአብዮታዊ ዘብ ጠባቂ አባላትና ከሟቾቹ መካከል 2 ጄኔራሎች እንደነበሩም የሚታወስ ነው። የአሜሪካ ፕሬዚዳንት ጆ ባይደን ኢራን ምንም አይነት ጥቃት እንዳትፈጽም እያስጠነቀቁ ይገኛል። በመካከለኛው ምስራቅ ቀጠና የተፈጠረውን ወታደራዊ ፍጥጫ ምክንያት በማድረግም በርካታ የዓለም ሀገራት ዜጎቻቸው ወደ ቀጠናው እንዳያቀኑ የጉዞ ክልከላም እያወጡ ነው። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ ሲደርስ የቆየው የአራት ማዕዘን ዜናችን ተጠናቋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። አሸናፊ እንዳለ ነኝ። መልካም ቀን ሆነላችሁ።